አንዱ ጆን ኤፍ ኬኔዲ ነው ፕሬዝዳንት ፕሬዝዳንት ጆን ኤፍ ኬኔዲ ነው this guy ይሄኛው ደግሞ ዋርነር ቫን ብራውን ይባላል የስፔስ ፕሮግራም አባት ነው እና ሁለቱም ለምን ነው የተገናኙ spaceship space shuttle ወዴት ለመላክ አፖሎ ወዴት ለመላክ ወደ ጨረቃ ለመላክ እና John F. Kennedy ለዋርነር ቫን ብራውን ምን ብሎ ጠየቀው what would it take ብሎ ጠየቀው what would it take ብሎ ጠየቀውና ምን ብሎ መለሰለት ዋርነር ቫን ብራውን will ፈቃድ አሁን ወደ ጨረቃ መሄድ ብዙ ነገር ነው የሚያስፈልገው አይደል አሁን John F. Kennedy በጣም አስተዋይ ሰውዬ ነው ምን ብሎ ነው የጠየቀው ለዋርነር ቫን ብራውን ወደ ጨረቃ መሄድ እንችላለን ወይ አቅማችን ነው ወይ ምን ማድረግ አለብን ወይ ምናን ብሎ አይደለም የጠየቀው ውሳኔ ነው የጠየቀው ምን ብሎ ነው የጠየቀው what would it take ትችላለህ ወይ አቅሜ ነው ወይ ብሩ አለኝ ወይ አይደለም እኔ እችላለሁ ወይ አይደለም ምን ብሎ ነው የጠየቀው what would it take ብሎ ነው የጠየቀው ቦታ ያስፈልጋል ብሩ ያስፈልጋል ሰው ያስፈልጋል አይደለም ብሎ የመለሰለት ምን ብሎ ነው የመለሰለት the will to do it ፈቃደኛ መሆን መራብ አለብህ ያ ነገር ስትራበው ስትጠማውና አደርጋለህ ብለህ ስትጨክን በቃ አለቀ what would it take what would it take the will to do it አሁን አስቡት ብዙ ሰው ወደዚህ መንጣት ጭንቀት ነው የሚሆንበት ብዙ ሰው ከዚህ ወደ ዱባይ መሄድ ጭንቀት ነው የሚሆንበት ከባድ ነው ከዚህ ወደ አሜሪካ አይታሰብም ቪዛ ይሰጡ ምናምን እነዚህ ሰዎች የሚያወሩት ያሉ ከዚህ ተነስተው እቺ ለሊት ለሊት ኳስ የምትመስል አንዳንዴ ግማሽ ኳስ የምትመስል ጨረቃ የምትባል ቦታ ነው ይሄዱ ወደዛ ለመሄድ ስንት ርቀት ነው ያለ ወደዛ ለመሄድ ስንት እንቅፋት ነው ያለ ስንት ድንጋይ ነው ያለ ስንት ግጭት ነው ያለ ኦክሲጅን ሊያጥር ይችላል ምግብ ሊጠፋ ይችላል እዛ ይሄዱ ሰዎች ላይመለሱ ይችላልላችሁ እንቅፋቱ በጣም ብዙ ነው ዋርነር ቫን ብራውን ወደዛ ለመሄድ እንደዚህ ያስፈልገናል አላለም ከቻይና ጋር መስራት አለብን ከራሻ ጋር መስራት አለ 10 ቢሊዮን ዶላርስ ያስፈልገናል አይደለም ምንድነው ያለው the will to do it ህልምህ ለማሳካት ምን ነው የሚያስፈልገው ህልምህ ለማሳካት ፈቃደኛ መሆን መከፈል ያለበት መስዋዕትነት ለመክፈል ፈቃደኛ መሆን ፈቃደኛ የምትሆነው ግን ስትፈልግ ነው አብዛኛው ሰው ጧት ተነስቶ ወደ ስራ በደስታ ማሄደው ስራው ስለማይወደው ነው ህልሙ ስለማይወደው ነው ትልቅ ህልም ካለ የምትወደው ከሆነ መከፈል ያለበት መስዋዕትነት ከ11 ሰዓት ጀምሮ እስከ ማታ ለመክፈል ፈቃደኛ ትሆናለህ አሁን ይሄዳችሁ ስራ መጀመር ትችላላችሁ መቀጠር ትችላላችሁ ፕሮጀክት መቀበል ትችላላችሁ ማትወዱት ከሆነ አታሸንፉ እኔ ካፌና ሬስቶራንት ሰራ ነበር በቃ ሁሌ የሚመጣው ምንድነው ሽንኩርት እንደዚህ ሆነ ቲማቲም ተበላሸ ስጋ ጭቅና የለም እንደዚህ ሆነ ሲል ኦ ማይ ጋድ አይ ዶንት ሂር ኢት ላይክ አይ ዶንት ሂር ኢት ነው ነበር ሶ ቆንጆ ምግብ ላገኘው እንፈልገው ታሪኩ ግን ብዙ ነው እና አይ ዲድንት ኢንጆይ ኢት የሆነ ሲል አንድ ባሪስታ በዚህ ማር ሰርቆ ሲሄድ ምክንያቱ የሃፒ ፋሚሊ በጣም ደስተኛ ፋሚሊ በደም ነው የምንከባከባቸው እስካሁን ድረስ 45 ስታፍ ነበርን ሃፒ ካፌ እና ሃፒ ኮምፒውተርስ ኤቭሪባዲ ዋዝ ሃፒ ኤቭሪባዲ ዋዝ ሃፒ እና አንድ ልጅ መጣ በዚህ ማርክ ሰርቆ ሲሄድ አይ ሴድ አም ዳን ምክንያቱ ቅርብ ነኝ ቅርብ ነኝ አሁን ይሄ ፕሮጀክት ለማዘጋጀት በጣም ብዙ መስዋዕትነት አስከፍለናል ድሪም ፋሚሊ ሰፖርት አድርገናል ኢት ዋዝ ቻሌንጅ አይ ኢንጆይ ኢት ቢኮዝ ኢትስ ማይ ድሪም እዚህ ጋር አንድ ሰው ባስተናግድ አንድ ሰው ባገለግል ቢከፈለኝ ባይከፈለኝ ነፃ ቢሆን አይ ዶንት ኬር ሙሉ ቀን ቢሆን ቢያመኝ ቢደክመኝ ቢዘጋኝ ቢያፍነኝ እግሬም ቢቢለኝ አይ ዊል ዱ ኢት ስለዚህ የምትፈልጊ ነገር መጀመሪያ you have to select you have to ask what's my dream what do I want ለዛ መስዋዕትነት ከፍላለ ኃይሌ ለምንድነው የሚሮጠው 10000 10000 ኪሎ ሜትር መሮጥ ደስ ይላል 10000 ሜትር መሮጥ ደስ ይላል አይይለን ግን ህልሙ ነው ግዴታ አይለብሽም የማትፈልጊ ህይወት ለመኖር ህይወት ቀላል ነው አይደለም ህልም ማሳካት ከባድ ነው አይደለም ግን ትፈልጊዋለሽ ትፈልጓለ ለምትፈልገው ካልኖርክ ለማትፈልገው ትሞታለ so ፈቃደኛ የሆንክበት ህልም ምንድነው that's what I want you to think about ከታይ ይችላል